ከኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም ከባንክ መረጃዎቻችን ተመልሰናል። ተመልካቾቻችን የኢትዮጵያ ንግድ ባንክ በቅርቡ ያደረገውን የአገልግሎት ክፍያ ማስተካከያ በተመለከተ በኢትዮጵያ ንግድ ባንክ የብድርና ፖርትፎሊዮ አስተዳደር ምክትል ፕሬዚዳንት ከሆኑት ከአቶ ሙሉነህ ለማ ጋር ባልደረባዬ ምንተስኖት ታስቻለው እዚህ ስቱዲዮአችን ውይይት አድርገው ነበር። ይህንን ውይይት ተከታተሉ፣ ጠቃሚ መረጃዎችን ታገኛላችሁ። መልካም ቆይታ። አቶ ሙሉነህ እዚህ ድረስ መጥተው ለቃለ መጠይቁ ስለተባበሩን በጣም ነው የማመሰግነው። እኔም አመሰግናለሁ። እንደው ውይይታችን ለመጀመር ያህል ከሰሞኑ እንግዲህ የኢትዮጵያ ንግድ ባንክ አገልግሎቶች ላይ የዋጋ ማስተካከያ ማሻሻያ አድርጓል እና የዚህ ዋና ዓላማ እንደው ምንድን ነው? እንግዲህ የኢትዮጵያ ንግድ ባንክ ከገበያው ጋር እኩል መወዳደር አለበት፣ ግሮዙን ይዞ ወይ ደግሞ እድገቱን ይዞ መቀጠል አለበት፣ የገበያ ድርሻውን ሁልጊዜ ማስቀጠል አለበት፣ የተሻለ አገልግሎት ለመስጠት የተሻለ ሆኖ መገኘት አለበት። ስለዚህ ይህን ለማድረግ የግድ ድርጅቶች ዋጋ የሚተምኑበት የራሳቸውን ስትራቴጂ የሚቀርጹበት ሁኔታ ነው የሚሆነው ማለት ነው። እንግዲህ ኢትዮጵያ ንግድ ባንክ ይህን ከማድረግ አንጻር በዋጋ ደረጃ የራሱ ሚና ሲጫወት ቆይቷል። እስካሁን ድረስ ከገበያ ላይ የምታገኘው ዋጋ ገበያው ነው የሚወስነው። የሰራተኛ ደሞዝ የሚወሰነው በገበያ ነው። የቤት ክራይ መከራየት የምትችለው ገበያው በሚያቀርብልህ ነው ብቻን የምትወስነው አይደለም። ገበያው የሚወስናቸው ወጪዎች አሉ። እነዛ ወጪዎች ኢኩቫለንትሊ ደግሞ ማስተካከል የግድ ይሆናል ማለት ነው። ሌላኛው ውድድር ላይ ሁል ጊዜ የተሻለ ለመሆን ትሞክራለህ። የተሻለ አገልግሎት መስጠት አለብህ። በቴክኖሎጂም ሊሆን ይችላል፣ በተለያዩ አዳዲስ ፕሮዳክቶች የተሻለ አገልግሎት መስጠት አለብህ። ከጊዜው ጋር አብረው መሄድ አለብህ። ነገ የተለያዩ የውጭ ባንኮች ሊገቡ ይችላሉ። ስለዚህ ተወዳዳሪ ሆኖ መገኘት አለበት። የገበያ ድርሻውን ይዞ ለመቀጠል እና ለማስቀጠል ተወዳዳሪ መሆን አለበት። ስለዚህ ኢትዮጵያ ንግድ ባንክ አሁን ያደረገው የዋጋ ጭማሪን ለማድረግ አንድ ፋክተር ብቻ አይደለም፣ አንዱ ገፊ ምክንያት ብቻ አይደለም፣ በርካታ ገፊ ምክንያቶች ናቸው ያሉት። እነዚህን አስተካክሎ ቅድም ያልኳቸው ነገሮች አሟልቶ መሄድ የግድ ይላል። የቅድመ ወለድ ከ5% ወደ 7% የቁጠባው ወለድ ሲያድግ ኢትዮጵያ ንግድ ባንክ ያደረገው ማሻሻያ የብድር ምጣኔ ከ9.5 ወደ 11.5 ብቻ ነው ያሳደገው። 2% ወጪን ሲጨምር 2% ብቻ ነው አሁንም ገቢ ላይ የጨመረው። መሀል ላይ ያለው የትርፍ ድርሻ ወይ ደግሞ ፕሮፊት ማርጅን ብለን የምንጠራው ፐርሰንቴጁ አልተቀየረም፣ 4.5 ነበር። ይሄ ወደ ኢኩቫለንትሊ መጨመር ነበረበት፣ ወይ ደግሞ እኩል በሆነ ጎን ለጎን መጨመር ነበረበት። በየወቅቱ እየታየ አዎ መሻሻል ነበረበት። ይህን ስናስቀምጥ እንግዲህ 9.5 ነበረው 11.5 ሆናል ስንል 11.5 እንኳን የሆነው የወለድ ምጣኔ ለ38% የብድር አገልግሎት ዘርፍ ላሉት ብቻ ነው። ሌላው 62% የብድር አገልግሎት ዘርፍ የሚያገኙ ደንበኞቻችን እጅግ ከዛ ባነሰ የወለድ ዋጋ ነው ስናገለግላቸው የቆየ ነው። እንደው ግልጽ ለማድረግ የትኞቹ ናቸው እንደው በምሳሌ እያነሳን ብናወራው? በዋናነት ትልልቅ የመንግስት ብድሮች 7% ወለድ እየከፈልን በ8% ወለድ ነው 1% ብቻ ነው ጭማሪ ስናገኘ ነበር። አብዛኛዎቹ በቦንድ መልክ መንግስት የሚገዛቸው ብድሮች ማለት ነው። ለሜጋ ፕሮጀክት ብለን የምንጠራቸው ትልልቆቹ ኢትዮጵያ ንግድ ባንክ ትልቁ ድርሻ የያዘው የብድር ድርሻ የያዘው ያ ነው። ለዛ በ1% የወለድ ምጣኔ ልዩነት ብቻ ነው ስናገለግል ስንሰጥ የነበረው ማለት መሰረተ ልማት ጋር ተያይዞ ያሉት በአጠቃላይ በ8% ወለድ ነው። እንግዲህ ቅድም እንደነገርኩ ቁጠባን የምናገኘው በ7% ነው። ቁጠባ ብቻ አይደለም፣ ለቁጠባ የሚከፈለው ወለድ ብቻ አይደለም ወጪያችን፣ ሌሎች ተያያዥ ወጪ በርካታ ወጪዎች አሉ። የነዛ ወጪዎች ኮስት ኦፍ ፈንድ ብለን የምንጠራው እንግዲህ በእንግሊዝኛ ነው እንግዲህ የሚመቸን፣ አማርኛውን በደንብ አልያዝ ነው። ፈንድ ብለን የምንጠራው ከዚህ ዋጋ በላይ ነው። ወጪያችን እንኳን ሊሸፍን በማይችልበት መልክ ነው እያገለገልን ያለ ነው ማለት ነው። ስለዚህ በዚህ መልክ መቀጠል ከባድ ነው የሚሆነው። እድገትን ይዞ መቀጠል ወይ ትርፋማነትን ይዞ መቀጠል ቀጣይነትን፣ ትርፋማነት ብቻ አይደለም። የአንድ ድርጅት ትርፋማነት ጊዜያዊ ሊሆን ይችላል፣ ምናልባት ቀጣይነት አብሮ መታሰብ አለበት። ይህን ይዞ መቀጠል አለበት። ዘላቂ እድገትን ማረጋገጥ አለበት። የድርጅትን የዘላቂ እድገት ማረጋገጥ መቻል አለበት። ቀጣይ መሆን አለበት ድርጅቶች። ስለዚህ ይህን ለማረጋገጥ የግድ ቆም ብሎ ማሰብና ዋጋውን ማስተካከል የግድ አስፈላጊ ይሆናል ማለት ነው። ቅድም እንደነገርኩ 38% ብቻ በትክክለኛ ብድር ምጣኔ ነበር የብድር ወለድ ምጣኔ ነበር ስንሰጥ የነበረው። እሱም 11.5 ማለት ነው። እሱም 11.5 ከገበያው እጅግ ባነሰ ማለት ነው። ምናልባት ከ9.5 እስከ 10% ከገበያው ያነሰ፣ አንዳንድ ገበያው ላይ ከሚቀርበው የግል ባንኮች ላይ ወይ ደግሞ ሌሎች ባንኮች ላይ ከሚቀርበው የወለድ ምጣኔ አንጻር እስከ 10% ልዩነት አለው ማለት ነው። ዝቅተኛው ይሄ እንግዲህ በጤነኛ ብድር የምንሰጠው እንኳን በዚህ ያክል በጣም ያነሰ ነው ብለን ነው እንግዲህ። ይሄ እጅግ በጣም ዝቅተኛ የሆነ ዋጋ ተመና ያለው በዚህ መልክ ድርጅትን ማስቀጠል በጣም ከባድ ነው የሚሆነው።
ዚህን በተወሰነ መልኩ ማሻሻል አስፈላጊ ሆኗል። አሁን በደም ሊሰመርበት የሚገባው ኢትዮጵያ ንግድ ባንክ አሁን ያደረገው የዋጋ ማሻሻያ በዋናነት ከራሱ ከነበረው የዋጋ ተመን አንጻር ከፍ ብሏል እንጂ አጠቃላይ ከገበያ አንጻር አሁንም ዝቅተኛ አማካይ የሚባል ደረጃ ላይ ነው ያለው። ሁሉንም ማሻሻያዎች በአጠቃላይ ስናይ በሁለት መልክ ነው ያስቀመጥነው። የግሉንና ወይ ደግሞ የግሉን ዘርፍ ለብቻ አስቀምጠን ለመንግስት የምናደርጋቸው ወይ ደግሞ ለልማት ድርጅቶች የምናደርጋቸው የመሰረት ልማት ጋር ተያይዞ ያሉ ብድሮችን ደግሞ ለብቻ አስቀምጠን ነው ልዩነቶችን ያደረግነው። የመንግስቱ ላይ በመንሄድበት ጊዜ በአጠቃላይ ኦን አቨሬጅ በአማካይ 1% የዋጋ ጭማሪ ነው የተደረገው። እነዚህን በሶስት ከፍለናቸዋል። በዋና በሶስት ከፍለናቸዋል። አንደኛው የውጭ ምንዛሬን ሊያስገኙ የሚችሉ ዘርፎች ብለን ለይተናቸዋል። እነዚህ የውጭ ምንዛሬ ሊያስገኙ የሚችሉ ዘርፎች አሁንም ሊደገፉ ይገባሉ ብለን ነው የምናምነው። እንዲያውም ለመንግስት ከሚቀርበው ዋጋም በታች ዝቅተኛ ዋጋ ፕራይስ ነው ሴት ያደረግነው። ያው 8.5 በኦን አቨሬጅ 8.5 አካባቢ ነው የተቀመጠው። እነዚህ ቀድሞ ወደ 11.5 ድረስ ምናስከፍላቸው ሁሉ ወደዚህ አምጥተናል። ማንኛውም የውጭ ምንዛሬን የሚያስገኙ አገልግሎቶች ከሆኑ በዚህ መልክ ዋጋ ማሻሻያ አድርገናል። ስለዚህ ጭማሪ ብቻ አይደለም ያደረግነው፣ ማሻሻያ ስናደርግ ቅናሽ ያደረግናቸው ዘርፎችም ጭምር እንዳሉ እንድታሰኑ። በዋናነት የውጭ ምንዛሬን የሚያስገኙ ዘርፎች የተለያዩ ድርጅቶች ከዚህ ጋር በዚህ ዙሪያ የሚሳተፉ ካሉ ለሀገር የውጭ ምንዛሬ ከማምጣት አንጻር የራሳቸው አስተዋጽኦ ላላቸው ብድሮች የብድር አይነቶች የዋጋ ጭማሪ ብቻ ሳይሆን ቅናሽ ያደረግንበት ሁኔታ ነው ያለው ማለት ነው። ሌላኛው ለንግዱ ማህበረሰብ የምናደርገው ብድር ነው። እነዚህን በሶስት ደረጃ ከፍለን ነው ያስቀመጥነው። በአጭር ጊዜ ብድራቸው መመለስ የሚችሉ ሰዎች ወይ ደግሞ ድርጅቶች፣ በመካከለኛ ጊዜ ይሄ እስከ 5 አመት ማለት ነው። መካከለኛ ጊዜ ማለት ከአንድ አመት እስከ 5 አመት ሲሆን፣ በረጅም አመት ደግሞ የሚመለስ ብድር ብለን በሶስት ከፍለናል። ይሄ ከዚህ በፊት ለሁሉም ተመሳሳይ የብድር ምጣኔ ነበር። ይሄ ብድር ምጣኔ ይዘን መሄድ ከኢንተርናሽናል ፕራክቲስ አንጻር ከዓለም አቀፍ ልምድ አንጻር ትክክለኛ አይደለም። ዋጋ የሚተመነው በተለያዩ በምትወስዳቸው ሪስኮች ወይ ደግሞ ስጋቶች ቤዝ አድርገህ መሰረት አድርገን ዋጋ መወሰን ያለብህና ከዚህ ጋር ተያይዞ በአጭር ጊዜ የሚመለስ እና በረጅም ጊዜ በ10ና በ15 በ20 ዓመት የሚመለስ ብድር እኩል መሆን የለበትም የሚል ይዞ ነው የመጣው እንግዲህ የብድር ስርዓት። ስለዚህ በአጭር ጊዜ ሰርተው የሚመለሱ ደንበኞቻችን ዝቅተኛ ዋጋ ካለው ዝቅተኛ ዋጋ እንዲከፍሉ፣ ማከለኛ ላይ ያለው ደግሞ አሁንም ከሱ ላይ 1.5% ጭማሪ አድርገን ከአምስት ዓመት በላይ ለሚቆዩ ብድሮች ሲሆኑ ስጋታቸው አብሮ እየጨመረ ይሄዳል። ይሄን ታሳቢ በማድረግ የረጅም ጊዜ ብድሮች ደግሞ በተመሳሳይ ሁኔታ 16% ድረስ ጭማሪ እንዲደረግ የተደረገበት ሁኔታ ነው ያለው። ይሄ ግን አሁንም ከገበያው አንጻር ከአጠቃላይ ከባንክ ኢንዱስትሪ አንጻር ስናየው ውድድር ጋር ስናየው ስናወዳደረው አሁንም ዝቅተኛው የወለድ ምጣኔ ዝቅተኛ አማካይ የወለድ ምጣኔ ብለን ነው። ነገር ግን ወደ ገበያው ተጠጋ ነገር ግን ዝቅተኛ የወለድ ምጣኔ ነው ብለን ያሰብነው። ሌላኛው ትልቁ እንደሞ ድርሻ ያዘው በዋናነት ኢትዮጵያ ንግድ ባንክ ያበደረ ያለው የኮንዶሚኒየም ብድሮች፣ እዚህ ሞርጌጅ ብለን የምንጠራቸው የተለያዩ የኮንዶሚኒየም ብድሮች ናቸው። የኮንዶሚኒየም መኖሪያ ቤቶች ለኮንዶሚኒየም መኖሪያ ቤቶች የሚሰጡ ብድሮች ናቸው። እነዚህ ብድሮች አሁንም በቁጥር ስናይ በርካታ ሰው ነው፣ ከ115000 በላይ ተጠቃሚ ያለበት የብድር አይነት ነው። ስለዚህ ይሄ ብድር እንደማንኛውም የንግድ ብድር ተመሳሳይ ዋጋ ተመን ማስቀመጥ የለብንም። ይሄን በተለየ ሁኔታ ማየት አለብን። ስለዚህ በተለየ ሁኔታ እንድታይ ታሳቢ ተደርጎ በርግጥ የነበረውም ቅድም ካልኳቸው 9.5% ብቻ ነበር ሲሰጥ ነበረው። ያም ከገበያውም ያነሰ ከራሳችን እንኳን ያነሰ መሆኑ ሲቢኢ ኢትዮጵያ ንግድ ባንክ ላይ የሚፈጠረው ጫና የሚታሰብ ነው። አሁንም ደግሞ ከንግዱ ማህበረሰብ ጋር እኩል ዋጋ ጭማሪ ካደረክ ደግሞ ተመልሶ ለዚህ ተጠቃሚ የሚኖረው ደግሞ ጫና ከባድ ነው የሚሆነው። ስለዚህ ይህን ታሳቢ በማድረግ የትንሽ የወለድ ምጣኔ ጭምር ብቻ ነው ያደረገው። ስለዚህ ከንግዱ ማህበረሰብ ከሚሰጠው ብድር እጅግ ባነሰ፣ ነገር ግን ቀድሞ ከሚሰጠው ብድር በተወሰነ መልክ የተሻሻለ የብድር መጠን ነው ውሳኔው የተላለፈው ማለት ነው። ለደንበኞቻችን ምን እድል ይዞ መጥቷል የማሻሻያ? ኢትዮጵያ ንግድ ባንክ እያገለገለ ያለው ኢትዮጵያን ህዝብ ነው ብለን ብናስቀምጠው፣ ሰፋ አድርገን ብናስቀምጠው ጥሩ ነው። ኢትዮጵያ ንግድ ባንክ ትርፋማ ሆኖ መቀጠል ተመልሶ ያገኘውን ትርፍ ይዞ የሚሄደው ለታችኛው ማህበረሰብ ነው። ታች ላለው ማህበረሰብ፣ ለዝቅተኛው ማህበረሰብ ነው ይዞ የሚቀርበው። በሁለት መልክ ማየት እንችላለን። ኢትዮጵያ ንግድ ባንክ የመጀመሪያ ግዴታው የሚወጣው ግብር በመክፈል ነው። ያገኘውን ትርፍ የመጀመሪያ ግብር ከፋይ
የሚሆነው ኢትዮጵያ ንግድ ባንክ ነው እንደማንኛውም ድርጅት። ይሄ ከከፈለ በኋላ የሚገኘው ስቀሪው ገንዘብ ወዴት ነው የሚሄደው የሚለው ደግሞ ማየት ነው የሚሆነው ማለት ነው። አሁንም ከሚገኘው ትርፍ ላይ 75%ን ተመልሶ ለመንግስት ነው የሚሰጠው። በትርፍ ክፍፍል ድርሻ ለመንግስት ነው ተመልሶ የሚሰጠው። ይሄንን ይዞ ነው መንግስት እንግዲህ ልማትን የሚያፋጥ ነው። ይሄንን መንግስት ወደ በጀት ይቀየርና ተመልሶ ወደ ኢኮኖሚ የሚያሰራጭ ይሆናል። እንደ ኢትዮጵያ ንግድ ባንክ የተሻለ ትርፍ ባገኘ ቁጥር ተወዳዳሪ ይሆናል ብለናል። የተሻለ ቴክኖሎጂ ያመጣል። ከሀገር ውስጥ ባንኮች ብቻ አይደለም ከውጭ ሀገር ባንኮችም ተወዳዳሪ ሆኖ የተሻለ ደረጃ ራሱን የሚያይበት ራሱን የሚያሳድግበት ለሀገር ለውና ትልቁን ገዛ የሚያደርግበት ነው የሚሆነው ማለት ነው። እንግዲህ ቁጠባውን ስንሰበስብ በውድ ዋጋ ነው የምንሰበስበው ብያለሁ። በ7% ወለድ ነው የምንሰበስበው። ከዛ ጋር ተያያዥ ሆኖ በርካታ ወጪዎች አሉ። እነዚህ ወጪዎችን ሸፍኖ ኢትዮጵያ ንግድ ባንክ ሰርቶ ለማቅረብም ይበረታታል ኢትዮጵያ ንግድ ባንክ። ስለዚህ ለነጋዴው ማህበረሰብ አሁን ምን ይፈጥራል ማለት ነው? ተጨማሪ የመበደር አቅምን ከመፍጠር አንፃር ኢትዮጵያ ንግድ ባንክ የሚሰራው ስራ በሳፕላይ ሳይድ ወይ ደግሞ በአቅርቦት ሳይድ በኩል እንድንሰራ ያግዘናል ማለት ነው። አቅርቦቱ ላይ ከሰራን እዚህ በኩል ደግሞ ገንዘቡን የሚጠቀም ሰው ካለ ሁለቱን የማገናኘት ስራ ነው የሚሰራው እንደ ባንክና ለእኛም አቅም ይፈጥራል። ለማህበረሰቡም ለንግዱ ማህበረሰብ ገንዘብ እንድናቀርብ ይረዳናል። ስለዚህ በብዙ አንግል በብዙ አካሄድ ማየት ይቻላል ብዬ ነው የማስበው። መልካም። ያው እንግዲህ ከዚህ ከአቅርቦቱ ጋር ተያይዞ አንዱ የሚነሳው በተለይም አነስተኛና መካከለኛ የብድር አገልግሎት ፈላጊ ነጋዴዎች ጋር ተያይዞ ብዙ ጊዜ የሚያነሱት ቅሬታ አለ፣ ተደራሽነት ጋር ማለት ነው። የዚህ አገልግሎት ማሻሻያ በተለይም ደግሞ መካከለኛና አነስተኛ ብድር ፈላጊዎችን ተደራሽ ከማድረግ አኳያ ያለው ፋይዳ ምንድን ነው? ኢትዮጵያ ንግድ ባንክ ከዚህ በፊት የሰበሰባቸውን ሀብት ወይ ደግሞ ቁጠባን በዋናነት ትኩረት ሰጥቶ እያገለገለ ያለው ለመንግስት የልማት ድርጅቶችና ለኢንፍራስትራክቸር ለተለያዩ ልማታዊ ለሆኑ ስራዎች ነው ቅድሚያ ሰጥቶ መንግስት ቅድሚያ ለሰጣቸው አገልግሎት ዘርፎች ነው ቅድሚያ እየሰጠ ያለው እና እንዲሁም ደግሞ ቀጥሎ ለንግዱ ማህበረሰብ ብቻ ፎከስ ያደረገ ነበር። ከንግዱ ማህበረሰብም ደግሞ ከፍ ያለ ብድር ላይ በነገራችን ላይ አሁን ኢትዮጵያ ንግድ ባንክ ከ7000 ያልበለጠ ነው ተበዳሪ ቁጥር ያለን። እንግዲህ የሰበሰበው ከ28 ሚሊዮን በላይ ደንበኛ እንዳለን ይታወቃል። አሁን ላይ ያለው የደንበኛ ቁጥር ግን ከዛው 7000 እስከ 8000 ብቻ ነው። ይሄ ማለት ጥቂት ደንበኞቻችን ብቻ ነው እያገለገልን ያለነው። ከዚህ ወጥተን አሁን በምንሰበስበው ገንዘብ ከመንግስትም ጋር ያው በተያዘው አቅጣጫ መሰረት ኢትዮጵያ ንግድ ባንክ የታችኛውን ማህበረሰብ ማገልገል አለብን። ታችኛውን ዝቅተኛ ንግድ ውስጥ የተሰማሩ ማገልገል አለብን። ለነዚህ እንግዲህ የማቅረብ እድል ይፈጥርልናል ማለት ነው። እንግዲህ እነዚህ ማገልገል አንደኛው ቀድሞም የነበረው ፍርሃት ወጪው ይበዛል። ወጪው ከበዛ ታች ወርደን ለማገልገል እንቸገራለን። ለምን ብድር ካበደርክ በኋላ ደግሞ የመሰብሰብ ስራ ትሰራለህ። ለብዙ ሰው ባበደርክ ቁጥር ወጪው አብሮ እየበዛ ነው የሚሄደው ማለት ነው። ስለዚህ ኢትዮጵያ ንግድ ባንክ በተሻለ ወለድ ተመን እያገለገለ ከሆነ ደግሞ ታች ወርዶ ዝቅተኛ ንግድ ላይ የተሰማሩትንም ጭምር ለማገልገል እድሉን ያገኛል። አሁን የምንከተለው ስትራቴጂ ያ ነው የሚሆነው ማለት ነው። አሁን የምንከተለው ስትራቴጂ በግልጽ ታችኛውን የገንዘብ መጠን ሳንወስን ለማገልገል ዝግጅታችን እየጨረስን ያለ ነው። ይህን ማድረግ መዋቅራዊ ለውጦችን ጭምር እያደረግን ያለ ነው። አንደኛው ራሱን የቻለ ክፍል እንዲቋቋመ ተደርጓል። ራሱን የቻለ ክፍል ሲዋቀር በዋናነት ትኩረት ሰጥተን የምናገለግለው ከቀደም አልነበረም ይህ ክፍል ያልነበረ ክፍል ለዚህ ብቻ አላማ አድርጎ የሚቋቋም ክፍል ነው የሚኖረው ማለት ነው። ከዛ ውጭ ከዚህ በፊት አዲስ አበባ ላይ ብድሮች የሚሰጡት በማዕከል ብቻ ነው የነበረው። በማዕከል ብቻ የሚሰጥ የነበረው የአዲስ አበባ ላይ የሚሰጠውን ብድር አሁን ወደ እያንዳንዱ ዲስትሪክቶች እንዲወርድ እያደረግን ያለ ነው ማለት ነው። ሁሉም ዲስትሪክት ላይ አሁን ቅርንጫፎችም ጭምር ከዚህ በኋላ በብድር ስራ ላይ ተሰማርተው እንዲሰሩ ብዙሃኑን እንድናገለግል ለብዙሃኑ ፋይናንስ እንድናቀርብ እድል እያመቻችን ያለ ያ በርካታ ወጪዎችን አስከትሎ ይመጣል። ቅድም እንዳልኩ በርካታ የሰራተኛ ቁጥርን ይፈልጋል። ያ ደግሞ ወጪ ነው። ይሄን ወጪ ደግሞ ለመሸፈን ቅድም እንዳልኩት የዋጋ ማሻሻያዎቹም ደግሞ የግድ ያስፈልጉናልና በርካታ የመሀከለኛ ዝቅተኛ ንግድ ላይ የተሰማሩ ሰዎችን ጭምር ለማገልገል ኢትዮጵያ ንግድ ባንክ መዋቅራዊ ለውጦችን ጭምር እያደረገ ነው የሚገኘው ማለት ነው። በዚሁ መልካም ጥያቄዎችን ጨርሻል። ምናልባት ያላነሳሁት ግን መነገር ያለበት ሀሳብ ካለ ድር እንሰጣል። ሁሉም እንግዲህ ሊያውቀው የሚገባው ኢትዮጵያ ንግድ ባንክ አሁንም ቢሆን ኢንዱስትሪውን ወይ ደግሞ የባንክ ኢንዱስትሪን እየመራ ያለ ድርጅት እንደመሆኑ መጠን
ለማገልገል ዝግጁ መሆኑን ደሞ በዚሁ አጋጣሚ ሁሉም እንዲያውቀውና ኢትዮጵያ ንግድ ባንክን በሚገለገልበት ጊዜ ደስተኛ ሆኖ እንዲገለገል ቀድሞም እንደ ከነበረው በተሻለ ሁኔታ ሰርቪስ ለመስጠትኛ ዝግጁ መሆናችንን እንዲያውቅ አሁንም ዝቅተኛ ዋጋ ጭማሪ ያደረግንባቸው ይሄ ደሞ ተመልሶ ለሀገር የሚውል መሆኑን ሁሉም ዜጋ እንዲያውቅና ከኢትዮጵያ ንግድ ባንክ ቀድሞ የነበረውን ስራ አብሮ ከኛ ጋር እንዲቀጥል በጋራ ተያይዘን እጅ ለእጅ ተያይዘን ሀገራችን እንድናሳድግ ድርሻችን እንድንወጣ ለማለት ነው ፈልግ። አቶ ሙሉነ ለማ በኢትዮጵያ ንግድ ባንክ ብድር ግምገማና ፖርትፎሊዮ አስተዳደር ምክትል ፕሬዚዳንት እዚህ ድረስ መጥተው ለሰጡን ማብራሪያ በጣም ነው አመሰግናለሁ። እኔም እጅግ አመሰግናችኋለሁ። እግዚአብሔር ይስጥልኝ። ታንክ ዩ። እየተከታተላችሁ ያላችሁት የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችንን ነው። ተመልካቾቻችን የተለያዩ የኢትዮጵያ ንግድ ባንክ ደንበኞች በኢትዮጵያ ንግድ ባንክ አገልግሎቶች ላይ አስተያየታቸውን የሚያቀርቡበት የደንበኞች ድምጽ ዝግጅታችን ደግሞ ቀጥሎ ይቀርባል። ባለረባዬ የልቤ ማዘንጊያ እንደሚከተለው አሰናድተዋለች። መልካም ጊዜ። አምሳ ስምንት አካባቢ ተግዳ ጀምሮ ደንበኛ ነኝ። በልጅነት የጀመረው ነው እዚህ ንግድ ባንክ ላይ ደንበኝነቴ። ያው እስካሁን ድረስ ነው እስከ 30 አመት በላይ ደንበኛ ነኝ ማለት ነው። ከ25 አመት በፊት ጀምሮ የኢትዮጵያ ንግድ ባንክ እዚሁ ደብረ ብርሃን ደንበኛ ሆኜ እስካሁን ድረስ እየተገለገልኩ ነው። 1986 ጀምሮ ማለት ነው ከኢትዮጵያ ንግድ ባንክ ጋር ነው እንትን ያልኩት። ያለችንን ገንዘብ ወደዚያ እናስቀምጣለን አሁን ከዚያ ወዲህም ወደ መንግስት ስራ ከተቀጠርኩ ጀምሮም በቀበሌም እሰራለሁ። ወስደን ባንክ ነው እናስቀምጣው። የቀበሌው ደብተር ይኖራል። ደሞ የድርም ደሞ እንደዚህ ወድሩ ደብተር ይኖራል። ወስደን ያው ባንክ ንግድ ባንክ ነው እናስገባው። ሲፈልግ ሲያስፈልግ እናወጣለን። ካላስፈለገን ደግሞ እዚያው ይቀመጣል። ደሞዝም ያው በዚህ በንግድ ባንክ ነው። ቤተሰብም በተመሳሳይ ንግድ ባንክ ላይ ናቸው። ያው ከዚህ ከንግድ ባንክ ውጪ በነገራችን ላይ ሌላ አልጠቀምም። ኤቲኤምም አለኝ፣ ሲቢ ብርም እጠቀማለሁ። ስንጀምር በቤተሰብ ቁጠባ ነው የተጀመረው። ከዛ በኋላ ቅስ እያልን ራሳችንን ስንችል ወደ ስራ ስንገባ በራሳችን አስፍተን ያው በዛ መልክ ነው ቀስ እያለ ያሳያትን እያለን እያደገ እዚህ ደርሰናል ማለት ነው። አሁን ያለሁት ገንዘብና ኢኮኖሚ ጽህፈት ቤት ላይ ነው። ወደ 2000 አካባቢ ሰራተኞች አሉን። የሁሉንም ደሞዝ እዚሁ ኢትዮጵያ ንግድ ባንክ ውስጥ ስለምንከፍል የቀረበ ግንኙነት አለ ማለት ነው። ደንበኝነታችን የጎላ ነው። በመላ ኢትዮጵያ በጣም በርካታ ቅርንጫፎች እንዳሉት ነው። ይሄ እንግዲህ ተደራሽነቱን ያሳያል። ከዚያ ውጪ ደግሞ ከጊዜ ወደ ጊዜ የቁጥር መጨመር ብቻ ሳይሆን የአገልግሎት አሰጣጡን ጭምር ተደራሽነቱ፣ የአገልግሎት ጥራት በተለይ ቴክኖሎጂን ከመጠቀም አኳያ እያደገ የመጣበት ሁኔታ አለ። ከብዙም ሰው የምንሰማው የኢትዮጵያ ንግድ ባንክ ብዙ መሻሻሎችና እድገቶች እያሳየ መሆኑና በተለይ ደግሞ ፈጣን አገልግሎት ከመስጠት አኳያ ሰፊ መርታ እያሳየ መሆኑን ነው የምናውቀው። የኢትዮጵያ ንግድ ባንክ ገንዘባችንን ስናስቀምጥ ያው የራስሽ ጓዳ ያስቀመጥሽው ያህል በመተማመን ነው የምናስቀምጠው። እኛ ስንጠቀም ስንጀምር እዚህ ሀገር አንድ ባንክ ነበር ያለው፣ አጼ ዘርዓ ያዕቆብ ብራንች ማለት ነው። አሁን ከዛ በኋላ በጣም ብዙ ብራንች ተከፍቷል። አሁን ገንዘብሽን እዚህ ያስቀምጠሽ ለንግድ ስንሄድ እኛ ነጋዴዎች ባሉበት ቦታ መርካቶ ውስጥ አሁን ስንገባ በተለያየ ቦታ ላይ ስላለ ገባ ብለሽ ገንዘብሽን ይዘሽ ትወጫለሽ። ገጠር ህዝብ በብዛት እንዲሰለጥን የያዘውን ገንዘቡን በምን መንገድ መቆጠብ እንዳለበትና ወደ ባንክ ገብቶ ብር ማስቀመጥ እንዳለበት የተለያዩ ቴክኒኮችንና ሲስተሞች እንዲማር አድርጎታል ማለት ነው። አንድ ባንክ ነበር እኛ እዚህ ስንጀምር፣ እዚህ ራሱ የዋናው ባንክ ነበር። ከዛ ሁለት ሶስት እያለ አሁን በጣም በርካታ ባንኮች ናቸው ደብረ ብርሃን ላይ ያሉት። የምንሰራበት መስሪያ ቤት ደብረ ብርሃን ዩኒቨርሲቲ ግቢ ውስጥም አለ። ወዴትም ወዴትም ሳንሄድ እዚያው አጠገባችን ያለው። ብራንቾቹ ከመብዛታቸው የተነሳ ሁሉም ሰው በየአካባቢው ባሉ ቅርንጫፎች እየተጠቀመ ነው ያለው። ስለዚህ ተደራሽነቱ እየተሻለ ከጊዜ ወደ ጊዜም ቴክኖሎጂው እየተስፋፋ ነው። ንግድ ባንክ በህዝብ ዘንድ በጣም የታወቀ ነው። እድገቱ በጣም ከፍ ያለ ነው። በዚህ ከተማም አንድ የነበረው በርከት ብሎ አሁን ወደ 3-4-5 ሆኗል። እንደገና ደግሞ ወደ ወረዳም ወደ አንኮበር ወረዳም እየተከፈተ ዛሬ ህዝቡን ከስጋት አድኖታል።
ወደዚያ ገንዘቡን ያስገባ ታሬ ከስጋት አድኖታል ህዝቡን በጣም እድገቱማ በጣም ለህዝቡ የባንኩ እድገት ለህዝቡም ትልቅ ፎይታ ሆኗል። ከቡክ አጠቃቀም ወጥቼ ወደ ኤቲኤም እንቅስቃሴ ውስጥ ገብተናል። እንደ ተቋም ደግሞ የሲቢኢ ብር አገልግሎትም ሁሉንም ሰባተኞች በተለይ ለአማራሮች ከሞባይል ስልክ ጋር ተያይዞ እነሱን ጭምር እንዲገቡ አድርገን የሲቢኢ ብር ተጠቃሚን ጭምርነን ማለት ነው። ኤቲኤም በማንኛውም ጊዜ ማታም ቢሆን አገልግሎቱን ልናገኝ የምንችልበት እድል ስለተፈጠረ በግሌ ደስተኛ ነኝ። ለምትፈልጊው ሰው ገንዘብ ለመላክ ግብይት ለመፈጸም አሁን መብራት ኃይል ሄደሽ መብራት ለመክፈል መጉላላት የለም። የውሃ ለማት ሄደሽ ውሃ ለመክፈል አትጉላይም። በስልክሽ ቤትሽ ተቀምጠሽ አገልግሎቱን በቀላሉ ማግኘት ትችያለሽ። በየትኛውም ቦታ ሆነን በስራ ቦታ ሊሆን ይችላል በማንኛውም አጋጣሚ ባለንበት ቦታ በዛ በቀላል ሲስተም መላክ የምንችልበት ነገር ነው። እና ባጭሩ በቃ ሲስተም ቀለል ያለ ስራን ባጭሩ ቀልጣፋ ባለ መልኩ ለማቀላጠፍ ያግዛል። ኤቲኤም በመጠቀማችን በምንፈልገው ሰዓት ለሊት ሊሆን ይችላል ቀን ሊሆን ይችላል አውጥተን ለምንፈልገው አገልግሎት መዋል ይችላል ኤቲኤም በመኖሩ። ሁለተኛ ሲቢኢ ብርም በፈለግነው ቦታ ጫካ ላይ ሊሆን ይችላል ለቤተሰብ ወይም ደግሞ ለምንፈልገው ነገር ሂሳብም ከዛ ላይ መላክ እንችላለን። እንደገና የተለያዩ ካርድም ሊሆን ይችላል አንስተሽ ለመፈልጊው መላክ ትችያለሽ። ስለዚህ ጊዜንም ጉልበትንም በአግባቡ ለመጠቀም ይሄ ቴክኖሎጂ የተሻለ ነው። ባለውበት ቦታ ላይ ሆኜ እያንዳንዱን ነገር በሂሳቡን ማንቀሳቀስ በመቻል ቀደም እንዳልኩሽ ቤቴ ሆኜ የመጠቀም ያክል ነውና በጣም ፈጣንና በተቀላጠፈ ሁኔታ ነው ያለው የእንቅስቃሴ ሁኔታ። ስለዚህ የኢትዮጵያ ንግድ ባንክ ሲቢኢ ብር ላይው የሞባይል ባንኪንግ ላይው ኤቲኤም ላይው የቴክኖሎጂው የዘመናዊነት መገለጫዎች ናቸው። ከዚህም በላይ የበለጠ ሊሆን እንደሚችል ገምታለሁ። ገበሬውም በተሻሻለ መንገድ እያረሰ የግብርና እየሰራ ባለብር ሆኗል እና በየወረዳው አሁን ሌላም ደግሞ ባንክ ቢቋቋም ንግድ ባንክ ቢያሰፋው የተሻለ ነው ብዬ ነው አሳብ የምሰጠው። ደብረ ብርሃን ከተማ እያደገች ነው። በርካታ ፋብሪካዎች እየመጡ ነው። በርካታ ፋብሪካዎች ሲመጡ ደግሞ የሰው ኃይል ይቀጥራሉ። የሰው ኃይል ደግሞ ባንክ አገልግሎት ማግኘት ይፈልጋል። ስለዚህ አገልግሎቱን ደግሞ ለማሳለጥ ተሻለ መጠን ደረጃውን የሚጠብቅ ህንፃ ያስፈልገዋል የሚል እምነት ነው ያለኝ። እንዳጠቃላይ ስመለከት ግን አገልግሎት አሰጣጣቸው ለእኔ በግሌ ጥሩ ነው የሚል ነገር ነው ያለኝ። ስትከታተሉ የቆያችሁት የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችን የእስካሁኑን ይመስል ነበር። ተመልካቾቻችን የዛሬውንና ያለፉትን ቀናት የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራሞቻችንን ከኢትዮጵያ ንግድ ባንክ የዩቲዩብ አድራሻ ላይ መከታተል ትችላላችሁ። ሀሳብና አስተያየቶቻችሁንም በዚሁ በዩቲዩብ አድራሻችንና በሌሎችም ማህበራዊ ድረገጽ አድራሻዎቻችን በኩል ልታሰፍሩልን ትችላላችሁ። የዕለቱን ፕሮግራም እየመራ ሁኔ ማርታ ዘሪሁን፣ በቀረጻው በኩል ደግሞ አክሊሉ ዘውዴና ሙላቱ ዘነበ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይተናል። ሳምንት በሌሎች ዝግጅቶቻችን በተመሳሳይ ሰዓት እስከምንገናኝ ድረስ መልካም ሳምንት እንመኝላችኋለን። ሰላም ቆዩ። ከኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም ከባንክ መረጃዎቻችን ተመልሰናል። ተመልካቾቻችን የኢትዮጵያ ንግድ ባንክ በቅርቡ ያደረገውን የአገልግሎት ክፍያ ማስተካከያ በተመለከተ በኢትዮጵያ ንግድ ባንክ የብድርና ፖርትፎሊዮ አስተዳደር ምክትል ፕሬዚዳንት ከሆኑት ከአቶ ሙሉነህ ለማ ጋር ባልደረባዬ ምንተስኖት አስቻለው እዚህ ስቱዲዮችን ውይይት አድርገው ነበር። ይህንን ውይይት ተከታተሉ፣ ጠቃሚ መረጃዎችን ታገኛላችሁ። መልካም ቆይታ። አቶ ሙሉነህ እዚህ ድረስ መጥተው ለቃለ መጠይቁ ስለተባበሩን በጣም ነው የማመሰግነው። እኔም አመሰግናለሁ። እንደው ውይይታችን ለመጀመር ያህል ከሰሞኑ እንግዲህ የኢትዮጵያ ንግድ ባንክ አገልግሎቶች ላይ የዋጋ ማስተካከያ ማሻሻያ አድርጓል እና የዚህ ዋና ዓላማ እንደው ምንድን ነው? እንግዲህ ኢትዮጵያ ንግድ ባንክ ከገበያው ጋር እኩል መወዳደር አለበት፣ ግሮዙን ይዞ ወይ ደግሞ እድገቱን ይዞ መቀጠል አለበት፣ የገበያ ድርሻውን ሁልጊዜ ማስቀጠል አለበት፣ የተሻለ አገልግሎት ለመስጠት የተሻለ ሆኖ መገኘት አለበት። ስለዚህ ይህን ለማድረግ የግድ ድርጅቶች ዋጋ የሚተምኑበት የራሳቸውን ስትራቴጂ የሚቀርጹበት ሁኔታ ነው የሚሆነው ማለት ነው። እንግዲህ ኢትዮጵያ ንግድ ባንክ ይህን ከማድረግ አንጻር በዋጋ ደረጃ የራሱ ሚና ሲጫወት ቆይቷል። እስካሁን ድረስ ከገበያ ላይ የምታገኘው ዋጋ ገበያው ነው የሚወስነው። የሰራተኛ ደሞዝ የሚወሰነው በገበያ ነው።
የቤት ክራይ መከራየት የምትችለው ገበያው በሚያቀርብልህ ነው ብቻን የምትወስነው አይደለም ገበያው የሚወስናቸው ወጪዎች አሉ እነዛ ወጪዎች ኢኩቫለንትሊ ደግሞ ማስተካከል የግድ ይሆናል ማለት ነው ሌላኛው ውድድር ውድድር ላይ ሁሉ ግዜ የተሻለ ለመሆን ተሞክራል የተሻለ ግሎስ መስጠት አለብህ በቴክኖሎጂም ሊሆን ይችላል በተለያዩ አዳዲስ ፕሮዳክቶች የተሻለ አገልግሎት መስጠት አለብህ ከጊዜው ጋር ብረው መሄድ አለብህ ነገ የተለያዩ የውጭ ባንኮች ሊገቡ ይችላሉ ስለዚህ ተወዳዳሪ ሆኖ መገኘት አለበት የገበያ ድርሻውን ይዞ ለመቀጠልና ለማስቀጠል ተወዳዳሪ መሆን አለበት ስለዚህ ኢትዮጵያ ንግድ ባንክ አሁን ያደረገው የዋጋ ጭማሪን ለማድረግ አንድ ፋክተር ብቻ አይደለም አንዱ ገፊ ምክንያት ብቻ አይደለም በርካታ ገፊ ምክንያቶች ናቸው ያሉት እነዚህን አስተካክሎ ቀድም ያልኳቸው ነገሮች አሟልቶ መሄድ የግድ ይላል የቀድሞ ወለድ ከ5% ወደ 9 ወደ 7% የቁጠባው ወለድ ሲያድግ ኢትዮጵያ ንግድ ባንክ ያደረገው ማሻሻያ የብድር ምጣኔ ከ9.5 ወደ 11.5 ብቻ ነው ያሳደገው 2% ወጪን ሲጨምር 2% ብቻ ነው አሁንም ገቢ ላይ የጨመረው መሃል ላይ ያለው የትርፍ ድርሻ ወይ ደግሞ ፕሮፊት ማርጅን ብለን ምንጠራው ፐርሰንቴጁ አልተቀየረም 4.5 ነበር ይሄ ወደ ኢኩቫለንትሊ መጨመር ነበርበት ወይ ደግሞ እኩል በሆነ ጎን ለጎን መጨመር ነበርበት በየወቅቱ እየታየ አዎ መሻሻል ነበርበት ይሄን ስናስቀምጥ እንግዲህ 9.5 ነበር 11.5 ሆናል ስንል 11.5 እንኳን የሆነው የወለድ ምጣኔ ለ38% የብድር አገልግሎት ዘርፍ ላሉት ብቻ ነው ሌላው 62% የብድር አገልግሎት ዘርፍ የሚያገኙ ደመኞቻችን እጅግ ከዛ ባነሰ የወለድ ዋጋ ነው ስናገለግላቸው የቆየ ነው እንደው ግልጽ ለማድረግ የትኞቹ ናቸው እንደው በመሳለያ ያነሳን ብናወራው በዋናነት ትልልቅ የመንግስት ብድሮች 7% ወለድ እየከፈልን በ8% ወለድ ነው 1% ብቻ ነው ጭማሪ ስናገኘ ነበር አብዛኛዎቹ በቦንድ መልክ መንግስት የሚገዛቸው ብድሮች ማለት ነው ለሜጋ ፕሮጀክት ብለን ምንጠራቸው ትልልቆቹ ኢትዮጵያ ንግድ ባንክ ትልቁ ድርሻ ያዘው የብድር ድርሻ ያዘው ያ ነው ለዛ በ1% የወለድ ምጣኔ ልዩነት ብቻ ነው ስናገለግል ስንሰጥ የነበረው መሰረተ ልማት ጣጋታ ያዘው ያሉት በአጠቃላይ በ8% ወለድ ነው እንግዲህ ቀደም እንደነገርኩ ቁጠባን ምናገኘው በ7% ነው ቁጠባ ብቻ አይደለም ለቁጠባ የሚከፈለው ወለድ ብቻ አይደለም ወጪያችን ሌሎች ተያያዥ ወጪ በርካታ ወጪዎች አሉ የነዛ ወጪዎች ኮስት ኦፍ ፈንድ ብለን ምንጠራው በእንግዲህ በእንግሊዝኛ ነው እንግዲህ የሚመቸን አማርኛውን በደንብ አልያዝ ነው ፈንድ ብለን ምንጠራው ከዚህ ዋጋ በላይ ነው ወጪያችን እንኳን ሊሸፍን በማይችልበት መልክ ነው ያገለግልን ያለነው ማለት ነው እዚህ በዚህ መልክ መከተል ከባድ ነው የሚሆነው እድገትን ይዞ መከተል ወይ ትርፋማነትን ይዞ መከተል ቀጣይነትን ትርፋማነት ብቻ አይደለም የአንድ ድርጅት ትርፋማነት ግዚያዊ ሊሆን ይችላል ምናልባት ቀጣይነት አብሮ መታሰብ አለበት ይሄን ይዞ መከተል አለበት ዘላቂ እድገት ማረጋገጥ አለበት የድርጅትን የዘላቂ እድገት ማረጋገጥ መቻል አለበት ቀጣይ መሆን አለበት ድርጅቶች ስለዚህ ይሄን ለማረጋገጥ የግድ ቆም ብሎ ማሰብና ዋጋውን ማስተካከል የግድ አስፈላጊ ይሆናል ማለት ነው። ቅድም እንደነገርኩ 38% ብቻ በትክክለኛ ብድር ምጣኔ ነበር የብድር ወለድ ምጣኔ ነበር ስንሰጥ የነበረው። እሱ 11.5 ማለት ነው። እሱም 11.5 ከገበያው እጅግ ባነሰ ማለት ነው። ምናልባት ከ9.5 እስከ 10% ከገበያው ያነሰ አንዳንድ ገበያው ላይ ከሚቀርበው የግል ባንኮች ላይ ወይ ደግሞ ሌሎች ባንኮች ላይ ከሚቀርበው የወለድ ምጣኔ አንጻር እስከ 10% ልዩነት አለው ማለት ነው። ዝቅተኛው ይሄ እንግዲህ በጤነኛ ብድር ምንሰጠው እንኳን በዚህ ያክል በጣም ያነሰ ነው ብለን ነው እንግዲህ ይሄ እጅግ በጣም ዝቅተኛ የሆነ ዋጋ ተመና ያለው የዋጋ ተመና ያለው በዚህ መልክ ድርጅትን ማስቀጠል በጣም ከባድ ነው የሚሆነው ይሄን በተወሰነ መልክ ማሻሻል አስፈላጊ ሆኗል አሁን በደም ሊሰመርበት የሚገባው ኢትዮጵያ ንግድ ባንክ አሁን ያደረገው የዋጋ ማሻሻያ በዋናነት ከራሱ ከነበረው የዋጋ ተመን አንጻር ከፍ ብሏል እንጂ አጠቃላይ ከገበያ አንጻር አሁንም ዝቅተኛ አማካይ የሚባል ደረጃ ላይ ነው ያለው ሁሉንም ማሻሻዎች በአጠቃላይ ስናይ በሁለት መልክ ነው ያስቀመጥነው የግሉንና ወይ ደግሞ የግሉን ዘርፍ ለብቻ አስቀምጠን ለመንግስት የምናደርጋቸው ወይ ደግሞ ለልማት ድርጅቶች የምናደርጋቸው የመሰረት ልማት ጋር ተያይዞ ያሉ ብድሮችን ደግሞ ለብቻ አስቀምጠን ነው ልዩነቶችን ያደረግነው የመንግስቱ ላይ በመንሄድበት ጊዜ በአጠቃላይ on average በአማካይ 1% የዋጋ ጭማሪ ነው የተደረገው እነዚህን በሶስት ከፍለናቸዋል በዋና በሶስት ከፍለናቸዋል አንደኛው የውጭ ምንዛሬን ሊያስገኙ የሚችሉ ዘርፎች ብለን ለይተናቸዋል እነዚህ የውጭ ምንዛሬ ሊያስገኙ የሚችሉ ዘርፎች አሁንም ሊደገፉ ይገባሉ ብለን ነው የምናምነው እንዲያውም ለመንግስት ከሚቀርበው ዋጋም በታች ዝቅተኛ ዋጋ ፕራይስ ነው ሴት ያደረግነው ያው 8.5 በኦን አቨሬጅ 8.5 አካባቢ ነው የተቀመጠው እነዚህ ቀድሞ ወደ 11.5
ድረስ ምናስከፍላችሁ ሁሉ ወደዚህ አምጥተናል። ማንኛውም የውጭ ምንዛሬን የሚያስገኙ አገልግሎቶች ከሆኑ በዚህ መልክ ወጋ ማሻሻያ አድርጋን ስለዚህ ጭማሪ ብቻ አይደለም ያደረግነው ማሻሻያ ስናደርግ ቅናሽ ያደረግናቸው ዘርፎችም ጭምር እንዳሉ እንድታሰኑ በዋናነት የውጭ ምንዛሬን የሚያስገኙ ዘርፎች የተለያዩ ድርጅቶች ከዚህ ጋር በዚህ ዙሪያ የሚሳተፉ ካሉ ለሀገር የውጭ ምንዛሬ ከማምጣት አንፃር የራሳቸው አስተዋጽኦ ላላቸው ብድሮች የብድር አይነቶች የዋጋ ጭማሪ ብቻ ሳይሆን ቅናሽ ያደረግንበት ሁኔታ ነው ያለው ማለት ነው። ሌላኛው ለንግዱ ማህበረሰብ የምናደርገው ብድር ነው። እነዚህን በሶስት ደረጃ ከፍለን ነው ያስቀመጥነው። በአጭር ጊዜ ብድራቸው መመለስ የሚችሉ ሰዎች ወይ ደግሞ ድርጅቶች በመካከለኛ ጊዜ ይሄ እስከ 5 አመት ማለት ነው። መካከለኛ ጊዜ ማለት ከአንድ አመት እስከ 5 አመት ሲሆን በረጅም አመት ደግሞ የሚመለስ ብድር ብለን በሶስት ከፍለናል። ይሄ ከዚህ በፊት ለሁሉም ተመሳሳይ የብድር ምጣኔ ነበር። ይሄ ብድር ምጣኔ ይዘን መሄድ ከኢንተርናሽናል ፕራክቲስ አንፃር ካለም አቀፍ ልምድ አንፃር ትክክለኛ አይደለም። ዋጋ የሚተመነው በተለያዩ በመትወስዳቸው ሪስኮች ወይ ደግሞ ስጋቶች በዛ አርገ መሰረት አርገን ዋጋ መወሰን ያለብንና ከዚህ ጋር ተያይዞ ባጭር ጊዜ የሚመለስና በረጅም ጊዜ በ10 እና በ15 በ20 አመት የሚመለስ ብድር እኩል መሆን የለበትም የሚል ይዞ ነው የመጣው። እንግዲህ የብድር ስርዓት ስለዚህ ባጭር ጊዜ ሰርተው የሚመለሱ ደንበኞቻችን ዝቅተኛ ዋጋ ካለው ዝቅተኛ ዋጋ እንዲከፍሉ፣ ማከለኛ ላይ ያለው ደግሞ አሁንም ከሱ ላይ 1.5% ጭማሪ አርገን ከአምስት አመት በላይ ለሚቆዩ ብድሮች ሲሆኑ ስጋታቸው ማብሮ እየጨመረ ይሄዳል። ይሄን ታሳቢ በማድረግ የረጅም ጊዜ ብድሮች ደግሞ በተመሳሳይ ሁኔታ 16% ድረስ ጭማሪ እንዲደረግ የተደረገበት ሁኔታ ነው ያለው። ይሄ ግን አሁንም ከገበያው አንፃር ከአጠቃላይ ከባንክ ኢንዱስትሪ አንፃር ስናየው ውድድር ጋር ስናየው ስናወዳደረው አሁንም ዝቅተኛው የወለድ ምጣኔ ዝቅተኛ አማካይ የወለድ ምጣኔ ብለን ነው። ነገር ግን ወደ ገበያው ተጠግተናል። ወደ ገበያው የተጠጋ ነገር ግን ዝቅተኛ የወለድ ምጣኔ ነው ብለን ያስብነው። ሌላኛው ትልቁ እንደሞ ድርሻ ያዘው በዋናነት ኢትዮጵያ ንግድ ባንክ ያበደረ ያለው የኮንዶሚኒየም ብድሮች እዚህ ሞርጌጅ ብለን ምንጠራቸው የተለያዩ የኮንዶሚኒየም ብድሮች ናቸው። የኮንዶሚኒየም መኖሪያ ቤቶች ለኮንዶሚኒየም መኖሪያ ቤቶች የሚሰጡ ብድሮች ናቸው። እነዚህ ብድሮች አሁንም በቁጥር ስናይ በርካታ ሰው ከ115 ሺህ በላይ ተጠቃሚ ያለበት የብድር አይነት ነው። ስለዚህ ይሄ ብድር እንደማንኛውም የንግድ ብድር ተመሳሳይ ዋጋ ተመን ማስቀመጥ የለብንም። ይሄን በተለየ ሁኔታ ማየት አለብን። ስለዚህ በተለየ ሁኔታ እንድታይ ታሳቢ ተደርጎ በርግጥ የነበረውም ቅድም ካልኳቸው 9.5% ብቻ ነበር ሲሰጥ ነበረው። ያም ከገበያውም ያነሰ ከራሳችን እንኳን ያነሰ መሆኑ ሲቢ ኢትዮጵያ ንግድ ባንክ ላይ የሚፈጠረው ጫና የሚታሰብ ነው። አሁንም ደግሞ ከንግዱ ማህበረሰብ ጋር እኩል ዋጋ ጭማሪ ካደረክ ደግሞ ተመልሶ ለዚህ ተጠቃሚ የሚኖረው ደግሞ የጫና ከባድ ነው የሚሆነው። ስለዚህ ይህን ታሳቢ በማድረግ የትንሽ የወለድ ምጣኔ ጭምር ብቻ ነው ያደረገው። ስለዚህ ከንግዱ ማህበረሰብ ከሚሰጠው ብድር እጅግ ባነሰ፣ ነገር ግን ቀድሞ ከሚሰጠው ብድር በተወሰነ መልክ የተሻሻለ የብድር መጠን ነው ውሳኔው የተላለፈው ማለት ነው። ለደንበኞቻችን ምን እድል ይዞ መጥቷል የማሻሻያ? ኢትዮጵያ ንግድ ባንክ እያገለገለ ያለው ኢትዮጵያን ህዝብ ነው ብለን ብናስቀምጠው ሰፋ አድርገን ብናስቀምጠው ጥሩ ነው። ኢትዮጵያ ንግድ ባንክ ትርፋማ ሆኖ መቀጠል ተመልሶ ያገኘውን ትርፍ ይዞ የሚሄደው ለታችኛው ማህበረሰብ ነው። ታች ላለው ማህበረሰብ ለዝቅተኛው ማህበረሰብ ነው ይዞ የሚቀርበው። በሁለት መልክ ማየት እንችላለን። ኢትዮጵያ ንግድ ባንክ የመጀመሪያ ግዴታው የሚወጣው ግብር በመክፈል ነው። ያገኘውን ትርፍ የመጀመሪያ ግብር ከፋይ የሚሆነው ኢትዮጵያ ንግድ ባንክ ነው እንደማንኛውም ድርጅት። ይሄ ከከፈለ በኋላ የሚገኘው ስቀሪው ገንዘብ ወዴት ነው የሚሄደው የሚለው ደግሞ ማየት ነው የሚሆነው ማለት ነው። አሁንም ከሚገኘው ትርፍ ላይ 75%ን ተመልሶ ለመንግስት ነው የሚሰጠው። በትርፍ ክፍፍል ድርሻ ለመንግስት ነው ተመልሶ የሚሰጠው። ይሄንን ይዞ ነው መንግስት እንግዲህ ልማትን የሚያፋጥ ነው። ይሄንን መንግስት ወደ በጀት ይቀየርና ተመልሶ ወደ ኢኮኖሚ የሚያሰራጭ ይሆናል። እንደ ኢትዮጵያ ንግድ ባንክ የተሻለ ትርፍ ባገኘ ቁጥር ተወዳዳሪ ይሆናል ብለናል። የተሻለ ቴክኖሎጂ ያመጣል። ከሀገር ውስጥ ባንኮች ብቻ አይደለም ከውጭ ሀገር ባንኮችም ተወዳዳሪ ሆኖ የተሻለ ደረጃ ራሱን የሚያይበት ራሱን የሚያሳድግበት ለሀገር ህልውና ትልቁን ገዛ የሚያደርግበት ነው የሚሆነው ማለት ነው። እንግዲህ ቁጠባውን ስንሰበስብ በውድ ዋጋ ነው የምንሰበስበው ብያለሁ። በ7% ወለድ ነው የምንሰበስበው። ከዛ ጋር ተያያዥ የሆኑ በርካታ ወጪዎች አሉ። እነዚህ ወጪዎችን ሸፍኖ የኢትዮጵያ ንግድ ባንክ ሰርቶ ለማቅረብም ይበረታታል የኢትዮጵያ ንግድ ባንክ። ስለዚህ ለነጋዴው ማህበረሰብ አሁን ምን ይፈጥራል ማለት ነው? ተጨማሪ የመበደር አቅምን ከመፍጠር አንፃር የኢትዮጵያ ንግድ ባንክ የሚሰራው ስራ በሳፕላይ ሳይድ ወይ ደግሞ በአቅርቦት ሳይድ በኩል እንድንሰራ ያግዘናል ማለት ነው። አቅርቦቱ ላይ ከሰራን
እዚህ በኩል ደግሞ ገንዘቡን የሚጠቀም ሰው ካለ ሁለቱን የማገናኘት ስራ ነው መስራ እንደ ባንክና ለኛ ማቅም ይፈጥራል ለማህበረሰቡም ለንግዱ ማህበረሰብ ገንዘብ እንድናቀርብ ይረዳናል ስለዚህ በብዙ አንግል በብዙ አካይድ ማየት ይቻላል ብየ ነው ማለት መልካም ያው እንግዲህ ከዚህ ከአቅርቦቱ ጋር ተያይዞ አንዱ የሚነሳው በተለይም አነስተኛና መካከለኛ የብድር አገልግሎት ፈላጊ ነጋዴዎች ጋር ተያይዞ ብዙ ጊዜ የሚያነሱት ቅሬታ አለ ተደራሽነት ጋር ማለት ነው የዚህ አገልግሎት ማሻሻያ በተለይም ደግሞ መካከለኛና አነስተኛ ብድር ፈላጊዎችን ተደራሽ ከማድረግ አኳያ ያለው ፋይዳ ምንድነው? ኢትዮጵያ ንግድ ባንክ ከዚህ በፊት የሰበሰባቸውን ሀብት ወይ ደግሞ ቁጠባን በዋናነት ትኩረት ሰጥቶ ያገለግላል ያለው ለመንግስት የልማት ድርጅቶችና ለኢንፍራስትራክቸር ለተለያዩ ልማታዊ ለሆኑ ስራዎች ነው። ቅድሚያ ሰጥቶ መንግስት ቅድሚያ ለሰጣቸው አገልግሎት ዘርፎች ነው ቅድሚያ ሲሰጥ ያለው እና እንዲሁም ደግሞ ቀጥሎ ለንግዱ ማህበረሰብ ብቻ ፎከስ ያደረገ ነበር። ከንግዱ ማህበረሰብም ደግሞ ከፍ ያለው ብድር ላይ በነገራችን ላይ አሁን ኢትዮጵያ ንግድ ባንክ 7000 ያለው ለጠ ነው ተበዳሪ ቁጥር ያለን ከእንግዲህ የሰበሰበው ከ28 ሚሊዮን በላይ ደንበኛ እንዳለን ይታወቃል። አሁን ላይ ያለው የደንበኛ ቁጥር ግን ከዛ ውስጥ 7000 እስከ 8000 ብቻ ነው። ይሄ ማለት ጥቂት ደንበኞቻችን ብቻ ነው ያገለገልን ያለነው። ከዚህ ወጥተን አሁን በምንሰበስበው ገንዘብ ከመንግስትም ጋር ያው በተያዘው አቅጣጫ መሰረት ኢትዮጵያ ንግድ ባንክ የታችኛውን ማህበረሰብ ማገልገል አለብን። ታችኛውን ዝቅተኛ ንግድ ውስጥ የተሰማሩ ማገልገል አለብን። ለነዚህ እንግዲህ የማቅረብ እድል ይፈጥርልናል ማለት ነው። እድል ይፈጥርልናል እንግዲህ እነዚህ ማገልገል አንደኛው ቀድሞም የነበረው ፍርሃት ወጪው ይበዛል። ወጪው ከበዛ ታች ወርደን ለማገልገል እንቸገራለን። ለምን ብድር ካበደርክ በኋላ ደግሞ የመሰብሰብ ስራ ተሰራለህ። ለብዙ ሰው አበደርክ ቁጥር ወጪው አብሮ እየበዛ ነው የሚሄደው ማለት ነው። ስለዚህ ኢትዮጵያ ንግድ ባንክ በተሻለ ወለድ ተመን ያገለገለ ከሆነ ደግሞ ታች ወርዶ ዝቅተኛ ንግድ ላይ ተሰማሩትንም ጭምር ለማገልገል እድሉን ያገኛል። አሁን ምን እንከተለው ስትራቴጂ ያ ነው የሚሆነው ማለት ነው። አሁን ምን እንከተለው ስትራቴጂ በግልጽ ታችኛውን የገንዘብ መጠን ሳንወስን ለማገልገል ዝግጅታችን እየጨረስን ያለ ነው። ይሄን ማድረግ መዋቅራዊ ለውጦችን ጭምር እያደረግን ያለ ነው። አንደኛው ራሱን የቻለ ክፍል እንዲቋቋም ተደርጓል። ራሱን የቻለ ክፍል ሲዋቀር በዋናነት ትኩረት ሰጥተን እናገለግለው። ከዚህ ቀደም አልነበረም ይሄ ክፍል? ያልነበረ ክፍል ለዚህ ብቻ አላማ አድርጎ የሚቋቋም ክፍል ነው የሚኖረው ማለት ነው። ከዛ ውጪ ከዚህ በፊት አዲስ አበባ ላይ ብድሮች የሚሰጡት በማዕከል ብቻ ነው የነበረው። በማዕከል ብቻ የሚሰጥ የነበረው የአዲስ አበባ ላይ የሚሰጠው ብድር አሁን ወደ እያንዳንዱ ዲስትሪክቶች እንዲወርድ እያደረግን ያለ ነው። ሁሉም ዲስትሪክት ላይ አሁን ቅርንጫፎችም ጭምር ከዚህ በኋላ በብድር ስራ ላይ ተሰማርተው እንዲሰሩ ብዙሃኑን እንድናገለግል ለብዙሃኑ ፋይናንስ እንድናቀርብ እድል ያመቻችን ያለ ያ በርካታ ወጪዎችን አስከትሎ ይመጣል። ቅድም እንዳልኩት በርካታ የሰራተኛ ቁጥርን ይፈልጋል። ያ ደግሞ ወጪ ነው። ይሄን ወጪ ደግሞ ለመሸፈን ቅድም እንዳልኩት የዋጋ ማሻሻያዎችም ደግሞ ይግድ ያስፈልጉናልና በርካታ የማከለኛ ዝቅተኛ ንግድ ላይ ተሰማሩ ሰዎችን ጭምር ለማገልገል ኢትዮጵያ ንግድ ባንክ መዋቅራዊ ለውጦችን ጭምር ያደረገ ነው የሚገኘው ማለት ነው። በዚህ መልካም ጥያቄዎችን ጨርሻለሁ። ምናልባት ያላነሳሁት ግን መነገር ያለበት ሐሳብ ካለ ድሩን ሰጣለሁ። ሁሉም ግድ ያውቆም ይገባው ኢትዮጵያ ንግድ ባንክ አሁንም ቢሆን ኢንዱስትሪውን ወይ ደግሞ የባንክ ኢንዱስትሪን እየመራ ያለ ድርጅት እንደመሆኑ መጠን ለማገልገል ዝግጁ መሆኑን ደግሞ በዚህ አጋጣሚ ሁሉም እንዲያውቀውና ኢትዮጵያ ንግድ ባንክን በሚገለገልበት ጊዜ ደስተኛ ሆኖ እንዲገለገል ቀድሞም እንደከነበረው በተሻለ ሁኔታ ሰርቪስ ለመስጠትኛ ዝግጁ መሆናችንን እንዲያውቅ አሁንም ዝቅተኛ ዋጋ ጭማሪ ያደረግንባቸው ይሄ ደግሞ ተመልሶ ለሀገር የሚውል መሆኑን ሁሉም ዜጋ እንዲያውቅና ከኢትዮጵያ ንግድ ባንክ ጋር ቀድሞ የነበረውን ስራ አብሮ ከኛ ጋር እንዲቀጥል በጋራ ተያይዘን እጅ ለእጅ ተያይዘን ሀገራችን እንድናሳድግ ድርሻችን እንድንወጣ ለማለት ነው እንፈልጋለን። አቶ ሙሉነ ለማ በኢትዮጵያ ንግድ ባንክ ብድር ግምገማና ፖርትፎሊዮ አስተዳደር ምክትል ፕሬዚዳንት እዚህ ድረስ መጥተው ለሰጡን ማብራሪያ በጣም ነው ማመሰግናለሁ። እኔም እጅግ አመሰግናችኋለሁ። እግዚአብሔር ይስጥልኝ። ቴንክ ዩ።